አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙአዛቢብ ነኝ። አዲስ የዩቲዩብ ቻናል ከፍቻለሁኝ። ሙአዛቢብ ኦፊሻል ብላችሁ በመግባት የኔ ትክክለኛ የዩቲዩብ ቻናል ማግኘት ትችላላችሁ። ሰብስክራይብ በማድረግ አዳዲስ የምለቅላችሁ ነሽዳዎች፣ ከበር ሰራዎች፣ የተለያዩ ክራአቶች፣ ብዙ ነገሮችን በቻናሌ ላይ ማግኘት እንድትችሉ ይህን ኦፊሻል አድርጌ ከፍቻለሁኝ። ሌላ የዩቲዩብ ቻናል የለኝም። ይህን ሰብስክራይብ በማድረግ ሼር በማድረግ ለሌሎች እንድታዳርሱልኝ እናንተም የዚህ ዩቲዩብ አባል እንድትሆኑ ለመጋበዝ ያህል ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።